ሰላም ሰላም፣ ጤና ያስጥልኝ። እንደምናችሁ የዩቲዩብ ጓደኞቼ እንዲሁም የዩቲዩብ ተመልካቾች በሙሉ፣ ዛሬ ደግሞ ይዤላችሁ የመጣሁት ቦባና ስክራፕ ሀኒን ኮሌጅን የሚለውን ስክራፕ፣ የፊት ስክራፕ ነው ማለት ነው። በጣም ምርጥ የሆነች የፊት ስክራፕ ናት እና ይህንን ስክራፕ በጣም ብዙ ጥቅሞች አሉት እና ጥቅሞቹን አንድ በአንድ ዘረዝርላችኋለሁ ማለት ነው እና ለምን ለምን እንደሚጠቅም ከምን ከምን እንደተሰራ እኔ ራሴ በደንብ አድርጌ ዘረዝርላችኋለሁ። በመጀመሪያ ግን ይሄ ጥቅሙ፣ ዋነኛው ጥቅሙ ፊትን ማጽዳት ነው። አላስፈላጊ የሆኑ ቆሻሻዎችን ከፊታችን ላይ ማንሳት ነው ማለት ነው እና ለምሳሌ ማድያት ያለባቸው ሰዎች ይሄንን ስክራፕ ተጠቅመው ትልቅ ለውጥ አግኝተውበታል እና በጣም ትልቅ ለውጥ እንዳገኙበት ከነሱ ያው ምስክር ሆኛለሁ። እኔም አይቼዋለሁ እና እነሱም ነግረውኛል። በአይኔም ስላየሁት ነው እና በጣም ምርጥ ስክራፕ ናት። ስፔሻሊ ማድያት ያለባችሁ ሰዎች ይሄን ስክራፕ በኦንላይን ላይ ማግኘት ካልቻላችሁ በኦንላይን ላይ ገብታችሁ መግዛት ትችላላችሁ ማለት ነው እና ጥቅሞቹን እነግራችኋለሁ ማለት ነው እና የመጀመሪያ ጥቅሙ ቅድም እንደተናገርኩት ፈጣን ለሆነ ማድያት ማጥፊያ ስክራፕ ነው። ሁለተኛው ደግሞ የቆዳ እርጅና ምልክቶችን የሚከላከል ሲሆን ከማርና ከኮሌጅን በአማርኛ የኮሌጅን ነው የሚለው የበለጸገ ነው ማለት ነው። ይሄ ኮሌጅን ማለት በእንግሊዝኛ ፕሮቲን ማለትም ይሄ ፕሮቲን ዋና መዋቅራዊ እና በጣም በሰው ሰውነት ውስጥ ወይም በሰው ቆዳ ውስጥ በጣም የሚበዛ ብዙ የሆነ የፕሮቲን አይነት ነው እና ይሄ ኮሌጅ የሚባለው በጣም ምርጥ ነው። ከማር ጋር ተዋህዶ ነው የሚሰራው ማለት ነው። ኦኬ። እና ብዙ መጠን ያለው የቆዳ ዘይት፣ ሌላኛው ጥቅሙ ደግሞ የምነግራችሁ ማለት ነው፣ ብዙ መጠን ያለው የቆዳ ዘይትን ይቀንሳል። ለምሳሌ ኦይሊ ስኪን ከሆናችሁ ኦይሊ ወዛማ ቆዳ የሚባለው አለ። እንደዚህ አይነት ቆዳዎች አብዛኛው ጊዜ ለወዛም ቆዳ ተብሎ የሚሰሩ ነገሮችን የማይጠቀሙ ከሆነ ፊታቸው በቀላሉ ይጎዳል እና ይሄ ስክራፕ ደግሞ ያንን ኦይል ከፊታቸው ላይ ይቀንሳል ማለት ነው። ኦኬ። እንደገና የሞተን ቆዳ ህዋስን የማንሳት ወይም ደግሞ የማስወገድ ባህሪ ያለው ዴድ ሴል የሚባሉት ወይም ደግሞ የሞቱ የቆዳ ህዋሳቶች ፊታችን ላይ በተቀመጡ ቁጥር አላስፈላጊ የሆኑ ኢንፌክሽኖችን ይፈጥሩብናል። ለምሳሌ ፒምፕልስ፣ እንደ ቡግሮች፣ እንደገና ደግሞ አንዳንድ ቡግሮች አሉ ወጥተው የማይጠፉ እንደዚህ አይነት ነገሮች በጊዜ ሂደት ኢንፌክሽኖችን እየፈጠሩ ያለ አላግባብ የሆኑ ነገሮች ሊፈጠሩብን ይችላሉ። እንደገና እንደ ማድያት ያሉ ነገሮች ሃይፐርፒግመንቴሽን እና ማድያት እንደዚህ አይነት ነገሮች ሊፈጠሩ ይችላሉ እና ይሄን ስክራብ በምንጠቀምበት ጊዜ እንደዚህ አይነት ነገሮችን እንከላከልናል፣ እንደገናም ያጠፋልናል ማለት ነው። ሌላኛው ደግሞ ዋይትኒንግ ነው። ዋይትኒንግ ማለት እንደ ማቂያ ማለት ነው። ቆዳችንን ፈካ ያደርግልናል ወይም ደግሞ ያቀላልናል ማለት ነው። ኦኬ። ይሄ ክሬም ይሄን ስክራፕ የምትጠቀሙት ደረቅ ቆዳ ላይ አይደለም። ፊታችሁን ያው ስታጥቡትና በደንብ ሳይደርቅ ረጠብ ያለ ቆዳ ላይ ነው የምትቀቡት። አቀባቡ እንዴት እንደሆነ አሳያችኋለሁ። ኦኬ። እና ስትቀቡት ቅድም እንደተነገርኳችሁ ረጠብ ያለ ቆዳ ላይ ጀንትሊ ማለት ያው ረጋ ብላችሁ ነው ማሳጅ የምታደርጉት ወይም የምታሹት ማለት ነው። በጣም እንዳታሹት፣ ቀስ ያላችሁ በስሱ ነው የምታሹት። ጣቶቻችሁን በመጠቀም ማሳጅ አድርጉት ይላል እና አፕላይ ኦን ዌት ስኪን ዊዝ ጀንትል ማሳጅ ዩዚንግ ዮር ፊንገር ፕሪንትስ ማለት ይሄ እጆቻችሁን ጣቶችን በመጠቀም ነው አፕ እንትን የምታደርጉት ማሳጅ የምታደርጉት ማለት ነው። እንዴት እንደሆነ አሳያችኋለሁ። ከጨረሳችሁ በኋላ ግማሽ ሰዓት፣ በነገራችን ላይ የምታቆዩት 30 ሚኒት ወይም ደግሞ 30 ደቂቃ ይሄን ማለት ነው። ግማሽ ሰዓት ነው። ግማሽ ሰዓት ካቆያችሁት በኋላ የምትታጠቡት ለውጥ ለማግኘት ለብ ባለ ውሃ፣ ሞቃማ ውሃ ሳይሆን ለብ ባለ ውሃ ነው የምትታጠቡት ማለት ነው እና ፎር ደ ቤስት ሪዘልት ወይም ደግሞ ለበለጠ ለውጥ ለማግኘት በሳምንት ሁለቴ፣ አንዴ ወይም ሁለቴ፣ ከዛ በላይ እንዳትጠቀሙት። ምክንያቱም ይሄ ነገር እንደነገርኳችሁ ሳይድ ኢፌክት የለውም፣ ምንም አይነት ሳይድ ኢፌክት የለውም። ግን
ልክ አሁን ፊታችንን ስንሰራ ልክ አሁን እንደሚያነሱልን ማለት ነው። ሁሌም ፊታችንን አንሰራም፣ አልፎ አልፎ ነው የምንሰራው። ይሄም ስክራብ ማለት ደግሞ ቆዳችንን ማጽዳት ነው ስራው። ስለዚህ ከላይ ያለው ቆዳችን እየሳሳ እንዳይመጣ አላስፈላጊ የሆኑ ቆሻሻዎችን ብቻ ለማስወገድ ሲባል በሳምንት ሁለቴ ብትጠቀሙት በጣም ትልቅ ለውጥ ታገኙበታላችሁ። እሱ ብቻ ሳይሆን ለብ ባለ ውሃ መታጠብ አለባችሁ ማለት ነው። ለብ ባለ ውሃ መታጠብ አለባችሁ ማለት ነው። ውጤቱን ለማየት ወይም ደግሞ ለማወቅ እንዴት አድርጌ እንደምትቀቡ ላሳያችሁ። ቆይ ያውና ውስጡን አሳያችኋለሁ። ውስጡ ይሄን ይመስላል። ያውና ያው እጠቀማለሁ እና ያው በሳምንት ሁለቴ ነው የምጠቀመው እና እንደዚህ አድርጋችሁ ቦታው ላይ ማለት ነው፣ ቦታው ላይ ከግንባራችሁ በመጀመር ማሳጅ ስታደርጉት ልክ እንዲያደርጋችሁ በጣቶቻችሁ እንዲያደርጋችሁ ሳትጫኑት፣ ምንም አይነት መፈግፈግ ምናምን አያስፈልግም። ልክ እንዲያደርጋችሁ ቀስ ያደርጋችሁ ማሳጅ ማድረግ ይሄንን ማለት ነው። ፓርቱን ከግንባራችሁ ጀምራችሁ ጉንጫችሁን፣ ከዛ አፍንጮቻችሁን፣ አገጫችሁ አካባቢ በመቀባት እንዲያደርጋችሁ ለግማሽ ሰዓት ነው የምታቆዩት ማለት ነው። ለግማሽ ሰዓት ነው የምታቆዩት ማለት ነው። ከዛ በኋላ ለብ ባለ ውሃ ትታጠቡታላችሁ ማለት ነው። እና እንደገና ይሄ እንትን ኤክስትራ ኖሪሽመንት አለው ይሄ ማለት ነው። የተለያዩ ሰብስታንሶች ለምሳሌ ጠቃሚ የሆኑ ንጥረ ነገሮችን በውስጡ ይዟል። እንደገና ቆዳችንም ጠንካራና በቀላሉ የማይጎዳ ቆዳ እንዲሆን ይረዳዋል ማለት ነው። እና ይህንን ስክራብ ተጠቀሙት ነው የሚለው። በጣም ርካሽ ነው ማለት ዋጋው ተመጣጣኝ ነው። ይህን ያህል ኪስ የሚጎዳ አይደለም። ኦንላይን ላይ ማግኘት ትችላላችሁ። ባላችሁበት ሀገር ነጻ ዲሊቨሪ፣ በነጻ ዲሊቨሪ ያላችሁበት ሀገር ድረስ ማግኘት ትችላላችሁ ማለት ነው። ኦንላይን ላይ ጎግል ላይ ገብታችሁ ይህን ስሙን በመጻፍ ማግኘት ትችላላችሁ ማለት ነው። እንግዲህ በሚቀጥለው ቪዲዮ ደግሞ ለጸጉር የምትሆን ምርጥ ነገር አግኝቻለሁ እና በሌላ ቪዲዮ እስከምንገናኝ የሚቀጥለውን ቪዲዮ ለማግኘት ሰብስክራይብ አድርጉ፣ ላይክ እና ሼር በማድረግ ተባበሩኝ ማለት ነው። በሌላ ቪዲዮ እስከምንገናኝ እወዳችኋለሁ። ቻው።